ተለው ሽሻውን ይቀባበሉት ጀመር። የአርብ አገር ማሻአላ እንዴት አባቱ ነው የሚያጨሰው። አይ ፍቅራቸው ሲያስቀና ሳማት። ዊ እንዴት አደለሽ ይህን ቪዲዮ ኮን እኔና ሰይድ ተሳስመን ያለንበት ቪዲዮ ልላክልሽ ብላ ልካው ኩሉ። አይ ዘይዲ አጢ ሽሻ አጢ ሳማት እኮ አጢ ሽሻ አይዋ አጢ ሳቢ ዲ ቆንጆ አይዋ ኪዳ ኮይስ ወላሂ ሸቃሊት እንዲሁን ይሻላቸዋል። እናትሱች እጁ እንዴት ነው የሚያደርገው? ጣጣ ያደርጋታል። ሆረረረረረ ሺሻ እኮ ለፍቅረኞች እኮ ሳውዲ አረቢያ ውስጥ እኮ ሻምፓይን እኮ ነው። በቃ እርስ ተቀበላት። አይዋ አይዋ ሆይ ሳጢ ሺሻ አጢ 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 በቃ ይሄን ሺሻ ጉም ያስመስለዋል። በቃ አሁን ደግሞ በከንፈሯ ይሰጣታል ደግሞ በቃ። አረብ ሀገር ፍቅር ስትሰራ ሺሻ ከሌለ ፍቅር አይሆንም። በቃ አይጣፍጥም። አጢ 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 ሺሻ ከላስ ያጊ ከላስ እንዲያነደደው እኮ ብቻውን አይዋ ኪዳ ሳማት እኮ አሁን ይሄ የፍቅር ታሪክ እኮ ነው፣ ይወራል እኮ በቃ። አርብ ቀን ኢጃዛ ሲወጣ ያደረገውን ሁሉ ለጓደኞቹ ቁጭ ብሎ ይነግራቸዋል። በለው ሺሻውን ብታይ በቃ ጉም እያሰራው ባፏ እየሰጧት ከንፈሬ ላይ ጥብቅ ብላ እንዴት ስስመኝ እንደነበረ እኮ ምናምን ይላቸው። አይ ሀዲያዬ የቆንጆ እርፍ በሁለት እጁ አንገቱን ጥምጥም። አይ ፍቅር ፍቅር ይላል። ይሄ ነው በቃ ሺሻ ሺሻ አጥያ አጥያ ከላስ ያ አጥያ አጥያ ቢላ አጥያ አጥያ ረብና ታጢ። አይ አረብ ሀገር እናትሽ እዛ በማገዶ እንጨት እንጀራ እየጋገረች ሁለት አይኗ ሊጠፋ ነው። አሁን ልጇ ደግሞ እዚህ ሺሻ እያጨሰች እናቴ ሁለት ልቧ ሊጠፋ ነው። የልጁም የእሷም ልብ ጠፋ እኮ የለም እኮ አሁን እቅ እንዲያስቡ አስቡ። በኋላ ይነፋታል። ተነፋት በኋላ ሺሻ ያስነፋታል። አጢ አጢ አይዋ አጢ ተቀባበሉ እስቲ። አይ እሰይ እሰይ እናቴ ጎበዝ አንቺ ዘና በይ እንጂ ፏ በይ እንጂ አቦ እየታፈቱ አጢ ከንፈር አጢ ከንፈር አይዋ አጢ ከንፈር ቢላይ ዘንበል ብለው ወደቀችለት። ልጥጥ አረጋት መለሳት እንደገና። አላህ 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 አየ ፍቅራችሁ እኮ ሴኮ ሰዓት አድርጋለች ደግሞ። ቆይ ምን አይነት መለዮ ነው ግን ይህ አረንጓዴ ቢጫ ቀይ ግንባራችሁ ላይ የምትጠመጠሙት? በስንት ደም የመጣ ባንዲራ መሆኑን አታውቁም? አባቶቻችን ስንት ታሪክ እንደሰሩበት አታውቁም? አሁን በዚህ ባንዲራ ሺሻ ታጨሱበት አላችሁ? አይኔ ጥፋ ጀኖ ዘርጋተ አይኔ ጥፋ። አረንጓዴ ቢጫ ቀይ ጠምጥማ ሺሻ ታጨሳለች። ቦምባርሌ መሆንሽ ነዋ። ንጉሳችን እኮ ቦምባርሌ ኢትዮጵያ እንዳይቀበር እኮ ባህላችንን አጠፋው፣ ባንዲራችንን ሀሽሽ ሳበበት ብሎ ነው። የሳውዲ አረቢያ ሴቶች ደግሞ በባንዲራችን ሽሻ ይስቡበታል። አላ አላ አላ። አይ ማማ ሀገሬ እንዲሁም ተሻለሽ ኢትዮጵያ ሀገሬ። እጭ እዚህ በአረበኛ ኢሶቢ ብሎ ስቀዋል። አረብ መሳቅ አጢያጢያ ንፋ ንፋ ይ አላ ይንፋ ንፋ የታፈቱ ሺሻ ለምን ታጨሳለሽ ብለሽ ብጠይቃት፣ አሁን እጅ ፊት ያቀላል እኮ በጣም አሪፍ ነው እኮ ትልሻለች። ውስክ ውስክ